የእናንተ ምርጫ ነው። እንግዲህ ሲኒጋልን ፈለጋችሁ በጣም ዋጋው ርካሽ ነው ማለት ነው። ከዚህኛው የበለጠ ዋጋው እስከ 8000 እስከ 9000 እስከ 15000 እስከ የወይን ብርጭቆ የወይን ብርጭቆ አቤት አቤት አሪፍ ናት። በቃ እንደዚህ ስራ ያስክልኝ ያአላህ ከወንጀል አስዳን ያረቢ እርጋታን ስጠን ያገፋር ሰላም አምጣልን አንድነት እዝነት ሞላብን። ሰላም አለይኩም ወራህመቱላሂ ወበረካቱ። ሰላም ሰላም፣ እንዴት ናችሁ? ዛሬ እንግዲህ ይሄንን ብረት ድስት ብዙዎቻችሁ እየጠየቃችሁ ነበር፣ ይሄን ትላልቁን ሲኒጋል እና ከነ ጭልፋው ነው የመጣው። ጭልፋውን ተመልከቱ ምን እንደሚያል። ይሄ ለትላልቅ ብረት ድስት ለሰርግ ምናምን የሚሆን ነው እና ይሄ የተለያየ ይሄ በሬ የሚያሰራ ነው ትልቁ፣ ይሄም እንደዛው፣ ይሄ መሀከለኛ ግን ከዚህ አይበልጥም ማለት ነው። ይሄው ዋጋው ውድ ነው። ለምን? እቃው ይሄ ኦሪጂናል ስለሆነ የሀገር ውስጥ ስላልሆነ ማለት ነው። እነዚህ የሀገር ውስጥ ናቸው። ተመልከቱ፣ ሲኒጋል ሞልቷል። ሲኒጋል ከሌላ ቦታ እያመጣችሁ ስልኩልኝ ነበረ። ይሄ በዚህ ሙሉ አለ ማለት ነው። ከትንሽ እስከ ትልቅ ሲኒጋል በጣም ብዙ አለ። የፈለጋችሁትን ማዘዝ ትችላላችሁ። ጭልፋዎችም ደግሞ እንደዚህ በትላልቁ አሉ ማለት ነው። ወይ ሙሉ ደሴ ሸርፍ ተራ ነው ያለሁት እና ይሄ ብረት ድስት ደግሞ ግጣሙን አሰርቻለሁ ዛሬ እንደምታዩት። ይሄ እንደምታዩት መያዣ የለውም እያላችሁ ነበር። ሲኒጋሉ መያዣ አለው። መያዣ ይኸው እዚሁ ነው ያሰራሁት ማለት ነው። እዚሁ ይሰሩታል እንዲህ አድርገው። ይሄ መያዣው ሰራው። ይሄን ብረት ድስት አሁን ገዝቼ ነው ማለት ነው። እና እነዚህ መያዣ ቢኖራቸው ይኸው ይሄ አሁን እንግዲህ ሜድ ኢን ኢትዮጵያ ነው የሚለው። ያው ኢትዮጵያ ውስጥ የሚሰራ ሲኒጋል ነው። መያዣ አለው። ያው እናንተ ምርጫ ነው እንግዲህ። ሲኒጋልን ፈለጋችሁ በጣም ዋጋው ርካሽ ነው ማለት ነው። ከዚህኛው የበለጠ ዋጋው እስከ 8000 እስከ 9000 እስከ 15000 እስከ 7000 ምናምን ይሸጣሉ። እነዚህ በጣም ቀላል ናቸው። እነዚህ ናቸው እንግዲህ ውዶች ብረት ድስት የሚባሉት እነዚህና ይሄ በጣም ውድ ናቸው። ስለዚህ ይሄንን ጭልፋ ደግሞ መግዛት ከፈለጋችሁ አሪፍ ጭልፋ ነው እላችኋለሁ። ይመቻችሁ። እሺ የእናንተን ፍላጎት እንግዲህ ለማሟላት አለው ማለት ነው። ጀማል ሁሴን ዩቱብ ብላችሁ ለማንኛውም ተመልከቱ። ወላሂ እዛው ነው ያሰራሁት ትናንት ማለት ነው። ብዙዎቻችሁ መያዣ የለውም ሲመጣ፣ ይሄ ከውጭ ሀገር እንግዲህ የውጭ ብረት ድስት ነው፣ ተንሸራታች ነው። ገብቷችኋል? መያዣ የለውም። መያዣ የሌለው የፎርጂቱ ሲኒጋል ነው። ሲኒጋል ገጠር ላይ እየተተረተረ ሙቅ ውሃ ይዞ ሰዎችን እየገደለ ነው ያለው ማለት ነው። ይሄንኛውን ተመልከቱ፣ መያዣው እንዴት አድርጎ እንደሚገጥመው ሲያበቃ ተመልከቱ። እዛው ቀርጬዋለሁ ማለት ነው ቪዲዮ ያረኩትና እንዴት አድርጎ እንደሚያበጀው ማለት ነው። ብዙዎቻችሁ እኛ የመዳም ቅመሞች ከውጭ ሀገር መተን እጃችን እንዲያቃጥለን አንፈልግም፣ መያዣ ቢኖረው አሪፍ ነው ብላችኋል። መያዣው እንዴት አድርጎ እንዳረገው ተመልከቱ። በማሽን አይደለም እዚሁ በመዶሻ እንደዚህ አድርጎ በደንብ አድርጎ ነው የሰራበት። ወላሂ በጣም ልጁ ችሎታ አለው ማለት ነው። ብዙ ብረት ድስቶችን ካሁን በኋላ ስታዙ እንደዚህ እያስደረግኩኝ ወስድላችኋለሁ ማለት ነው። ከዚህ በፊት ትዕዛዝ የፈጸምኩት መያዣ ሳላሰራበት ነው። አሁን እጄን ባለሙያውን ሳማክረው ብዙ ተከታዮች እንግዲህ መያዣ መኖር አለበት መያዣ የለውም እያሉ ነው ብረት ድስትና እንዴት ነው የማደርገው ስል እንደዚህ አይነት ስራ ፈጥሯል ማለት ነው። መያዣ ራሱ እዛ ይሰራበታል ማለት ነው። ተመልከቱት፣ ኦሪጂናል ማለት ነው። ምንም ነገር ጠንክርናው ምኑ ምኑ ተመልከቱ፣ ከታችም ከላይም ማለት ነው። መያዣው በደንብ አድርጋችሁ እዚህ ላይ እንግዲህ እንደፈለጋችሁ አድርጋችሁ ተንሸራታች የነበረው ይኸው ተመልከቱ፣ አሪፍ የሆነ መያዣ ተደረገለት ማለት ነው። እና ሲኒጋል ብዙ ጊዜ ርካሽ ነው፣ ነግሬያቸዋለሁ ዋጋውን። ከፈለጋችሁ እሱ መግዛት ትችላላችሁ። እሱ ሞልቷል ማለት ነው። ሱቁን ሁላ የሞላው ሲኒጋል ነው። ይሄ ትላልቅ ብረት ድስት ነው የማይገኘው ማለት ነው።
እና ይሄ ደግሞ የወይን ብርጭቆ ነው የወይን ብርጭቆ ትልቁ ስታ ጆኩ አለ ጆኩ ሌላ አይነት ነው ትልቁ ነው አለ ይሄን ደርዘኑንም ማዘን ትችላላችሁ ሌሎች እቃዎችም ከፈልጋችሁ ሙሉ እቃዎች አሉ ማለት ነው የቤት እቃ እንግዲህ አሁን ላይ ያሟላችሁ ነው ረመዳንም እየመጣ ስለሆነ የቤት እቃ በጣም ሁሌ የቤት እቃ ነው ያደረስኩ የምገኘው እና ደሴ ተሸርፍ ተራ ምናምን ብሎ ሙዚቃ ሲያወጣ አላያችሁ እና ደሴ ከመጣችሁ ሁሉንም ነገር እንግዲህ ደሴ ማለት እንደ አዲስ አበባ በሁለተኛ ደረጃ ኢትዮጵያ ውስጥ የምትገኝ የገበያ ማዕከል ናት በወሎ ህዝብ እንዳውም ታዋቂ ሆነች ሁሉም ሰው ከደሴ ነው ማለት ነው ገበያ የሚያደርገው እና ይሄን ይመስላልላችሁ ነው ዛሬ ጄላችሁ መጣው ተቃ ያው ብረድስቱ ላሳውቃችሁ ብዬ ነው ተናድጄ ነበር ማያጃ የለውም ይሄ ነው ይያላችሁ ማለት ነውና ይሄን ይመስላል ብረድስት እንግዲህ ተላልቁ ያው በሬ የሚቀቀልበት ውድ ነው እና ወደዚህ ወደ አልጋ እና ቡፌ ልውሰዳችሁ ባለፈው ማስተዋቂያቸዋለሁ እንግዲህ አልጋ እና ቡፌ ደግሞ ቲቪ ስታንዱ ጋር ይሄን ይመስላል መዋቢያም ቁም ሳጥንም የፈለጋችሁትን ያለ እንግዲህ ይሄ አሁን ለታባት ሄደ ነው ይሄንን ቪዲዮ ካስተዋወቅኩ ወደዚህ እንግዲህ ብዙ ልጆች እንደዚሁ ብር አስገብታችኋል ይሄን እቃ ያሰራው ነው ያለው ታውንም ሌሎች ካላችሁም ደግሞ እንደዚሁ ይሰራላችኋል ማለት ነው ወደ ኦሮሚያ ክልል አዲስ አበባ ሰርተ አትወስዱ ምናምን ይያላችሁ ይነበረ ኦሮሚያ አዲስ አበባ በነገራችን ላይ ለቃይ መንታ አለቆ ነበር አንድ ጊዜ አዲስ አበባ በጣም والله العظيم ነው ምላችሁ አልጋ 27 30 ሺ ቁም ሳጥን እንደዛ 30 ሺ ነው የሚሉት እኔ ውሸት መስሎ ይነበርና አሁን ለታዛ ጠይቀን ለማሰራት እዛ ውድ ነው እንዴ አገራችን 20 22 ሺ የሚሰራው ቃ እዛ 30 ሺ ነው የሚሉት አዲስ አበባ ሁሉም ነገር እሬ ፈጣሪ ያለ ያ አዲስ አበባ ገበያ ደሞ ግራ ያቀባል በቃ እዛ ትንሿ ነገር በቃ ውድ ናት እና እዚህ የሚሰራው ቃ በጣም ቀለል ይላል ሁሉም ነገር በፈለጋችሁት ዲዛይን ይሰራላችኋል ይሄን አልጋ ደሞ በነጩ ያልፈለጋችሁት ማትፈልጉ ሰዎች ብዙ አላችሁ እንደዚህ በነጩ ዲዛይኑ ከተመቻችሁ ቀለም የፈለጋችሁት ቀለም መምረጥ ትችላላችሁ ቀይ ቡኒ የፈለጋችሁት ዲዛይን ዲዛይኑ ከተመቻችሁ ቀለም ችግር የለውም አሁን እነሱ ቀለም በዚህ አይነት ስላዘዙ ነው የተደረገላቸው ተመልከቱ የቡፌ ቀለም ራሱ ሌላ አይነት ነው የቁም ሳጥኑ ራሱ ሌላ አይነት ነው ሁሉም የፈለጋችሁት ቀለም ይደረግላችኋል ማለት ነው ግዴታ አንድ ቃ ስታዩ ቀለሙ አልተመቸኝም አትበሉ ምክንያቱም እናንተ ዲዛይኑ አልጋን ወይ ቁም ሳጥኑ ቡፌውን ከወደዳችሁት ቀለም ይቀየራል የፈለጋችሁት ከለር ማስቀባት ትችላላችሁ ማለት ነው እና የዛሬው ይሄን መስል ነበር ላይክ አድርጉ ሼር አድርጉት ቪዲዮውን ለሁላችሁም ይድረስ እቃ ማዘዝ ትችላላችሁ ደውሉልኝ